መረጃዎችን ሊያካፍለን ስቱዲዮ ነው። ጳውሎስ እንደምን አደርክ? እንኳን ደህና መጣህ። እንዴት አደራችሁ? እንኳን ደህና ቆያችሁ። ይመስገን። እንግዲህ በተለይ ከተለያዩ ምንጮች የምናገኛቸውን መረጃዎች ወደ ፌስቡክ ፔጃችን እናመጣለን፣ ወደ ዌብሳይታችንም እንወስዳለን። ቪዲዮዎቹን ደግሞ ዩቲዩብ ላይ እንጭናለን። ምናልባት ከአርብ ዕለት ጀምሮ አርብ፣ ቅዳሜ፣ እሁድ ያለውን ሁኔታ ነው ጠቅላላ አድርጌ እንትንም ነው ሞሮፍ ሀገራዊ ይዘት ያላቸው ጉዳዮች ላይ ነው ለማተኮር ጥረት የማደርገው። እንግዲህ በእኛ ፌስቡክ ገጽ ላይ ከተላለፉ ቪዲዮዎች ከፍተኛውን ተመልካችና ሰዎችን ያነጋገረው በቀድሞ የህወሓት አመራሮች አሁንም ያሉትን ጨምሮ በዛ ላይ የተሰራ ዋልታ የሰራው ዘጋቢ ፊልም አለና ይህ ዘጋቢ ፊልም የመከነ ስብዕና ይላልና ወደ 180,000 ኦልሞስት 181,000 180.8 180,800 ሰው አካባቢ አይቶታል ፌስቡክ ላይ ማለት ነው። ከዛ በተጨማሪ ወደ 316,177 ሰው አሁን ስናገር ያለው መረጃ ነው መነግራችሁ መረጃው ደርሶታል 90,454 ሰው በዚህ ጉዳይ ላይ ተወያይቷል በአንድም ይሁን በሌላ መልኩ ማለት ነውና መረጃው ያንን ያሳያል። ወደ 780 አካባቢ አስተያየት ተሰጥቷል። ወደ 1.3 ወይም 1300 ጊዜ ሼር ተደርጓልና ምን ያህል ኢምፓክት እንዳለው ይሄ መረጃ ማየት ይቻላል። ባልረባችን ክብካብ ነበር የሰራችሁ። እንግዲህ ብዙ ማለት ይቻላል ብዙ መጻፍቶ ይጽፏል። ብዙ ሰዎች በድርጅቱ ሂደት ውስጥ ገብተው ሁኔታዎችን አይተዋልና እዚህም ላይ ምናልባት የአዲስ አበባ ዩኒቨርሲቲ ሁለት ምሁራን ተካተዋል። አብሮ የታገለ ከትግልም ከወጣ በኋላ ደግሞ የህወሓት የስለላ ቡድን ሆኖ ሂልተን ተቀጥሮ አጠቃላይ ደርግ ያደረገ የነበረውን እንቅስቃሴ እየተመለከተ መረጃ ያስተላለፈ የነበረ ሰውም በዚህ ዶክመንተሪ ውስጥ ተካቷል እና አጠቃላይ ድርጅቱ ምን አይነት የስርዓት ነበረው፣ ያ ስርዓት እንዴት ወደ መንግስታዊ እንትን መጣ፣ እንዴትስ ቆየ፣ ከዛስ እንዴት ለውድገት ዳረገ የሚለውን ነገር አቶ ሊላይ ኃይለ ማርያም በተለያየ ጊዜ መረጃ ይሰጣሉ። ሌላው አርያ ነው። አርያ እንግዲህ ገና ከሀገር ሳይወጣ ጀምሮ አጠቃላይ የህወሓትን አካሄድ እየተከተለ በመጽሔትም ከሀገር ከወጣ በኋላም በፌስቡክ ፔጁም አሁንም ተመልሶ መረጃዎችን በማጋራት ይተዋወቃል ና እነኝን ሰዎች አንደኛ ከአዲስ አበባ ዩኒቨርሲቲ ተባረው ወደ ግብርና ህይወት ተመልሰው ከዛ እንደገና እንትን ያሉ እነዚህ ምሁር አጠቃላይ የነበረውን ሁኔታ ያስታውሳሉ። እዚሁ አዲስ አበባ ዩኒቨርሲቲም ደግሞ የነበሩ ምናልባት ብዙ ሰው ትዝ የሚለው ሶሻል ሚዲያም ላይ የሚታይ የኢትዮጵያ ዕጣ ፈንታ እርሶ ላይ ነው፣ እርሶ እጅ ላይ ወድቋል። እኔ የምጠይቆት ኢትዮጵያን በቅንነት እንዲመሩ ብቻ ነው ብሎ የተናገረው ሰው እንግዲህ ከሀያ ምናምን ዓመት በኋላ ዛሬ ላይ ምን ነበረ፣ ያኔ ምን ታይቷቸው ነበር፣ አሁንስ ምን ሆነ የሚለውን ጉዳይ በተለያየ የመረጃ ብዙሃን ላይ ቀርበው ያጋሩትን ሀሳብ ነው ሰብስቦ እንትን ያለው። አይ ቲንክ ይሄ እንትን ጥሩ ኢምፓክት ያለው ይመስለኛል። እሱም ትላንትና ሳይ ነበርና ዶክመንተሪውን በጣም ብዙ ሰው ነበር አፕሎድ በተደረገ ወይም በተጫነ ደቂቃ ውስጥ በጣም ብዙ ሰው ነበር ሼር ሲያደርግ የነበረው ሲመለከት የነበረው። እዚህ ላይ ምናልባት ግልጽ መሆን ያለበት መረጃው ዩቲዩብ ፔጃችን ላይ ተጭኗል። ዩቲዩብ ላይ ያለውን መረጃ አይደለም እኔ እያወራ ያለሁት ልክ በቴሌቪዥናችን መረጃው መለቀቅ ከጀመረበት ደቂቃ ጀምሮ እስኪያልቅ ድረስ ፌስቡክ ፔጃችን ላይ ስትሪም አድርገነዋል። ወዲያውኑ ስርጭቱ እየሄደ ቴሌቪዥን የሌለበት ቦታ ያለ ሰው የኢንተርኔት አክሰስ ያለው ሰው ስልኩ ላይ እንዲያየው ያደረግነውን መረጃ ነው እንትን ምለው ና ትልቅ ተጽዕኖ ያለው ነው። ምናልባት ያላዩ ሰዎችም ካሉ በዚሁ አጋጣሚ እንዲያየው እንትን እንላለን። ይሄን ተከትሎ ደግሞ ምናልባት ከፍተኛውን እንደዚሁ ተመልካችና መነጋገሪያ የሆነው ደግሞ እንደዚሁ ከህወሓት ጋር የተያያዘ መረጃ ነው። እንግዲህ ዶክተር ቴድሮስ አድሃኖም የድሮ የኢትዮጵያ ውጭ ጉዳይ ሚኒስትር ነበሩ፣ ጤና ሚኒስትርም ነበሩ። ከዛ በኋላ እንግዲህ በዚህ ባሳዩት ስራ ለዓለም ጤና ድርጅትነት ታይተው ሀገርም ከጎናቸው ተሰልፎ እኛም በሚዲያ ባለን አቅም ጥረት አድርገናል። ምናልባት እሳቸው ለዛ ቦታ ሲመረጡም ገብቼ ትንታኔ ሰጥቻለሁ። ምን ማለት ነው ይሄ ኢትዮጵያን በዓለም አቀፍ ተቋማት ውስጥ መወከላቸው ምን ፋይዳ ይኖረዋል የሚለውን ጉዳይ አንስተን ስንነጋገር ነበር፣ ትዝ ይለኛል ያኔ ና እንግዲህ ከዛ ጊዜ በኋላ በጣም በኢትዮጵያውያን ታሪክ ውስጥ ሊያሳዝን የሚችል ምናልባት በዜጎች መሀልም ጥሩ ያልሆነ ስሜት ስነልቦናዊ ጫናም የፈጠረ ግጭት በሀገራችን የሰሜኑ ክፍል ተፈጥሯል ና ይህ ሁኔታ ከተፈጠረ በኋላ ያው ሰው እንደ ዝንባሌውና እንደ ስለ ሁኔታው እንደተረዳ ግራ ቀኝ የሚልበት ሁኔታ ተፈጥሯል። እሳቸውም እንግዲህ በዚህ ሂደት ውስጥ ዓለም አቀፍ ተቋም ነው እንትን የሚሉት ተቋሙን ደግሞ እንትን ሪፕሬዘንት ሲያደርጉ ሀገር ነው ወክለው ሄዱት እና አሁን በተፈጠረው ሁኔታ ከህወሓት ጋር ግንኙነት
እንዳላችሁና ብዙም ያልተረጋገጡ መረጃዎችን ለዓለም አቀፉ ማህበረሰብ በትዊተር ፔጃቸው ያጋራሉ። ብዙ ተከታይ ነው ያላችሁና የወክልቻቸውን ሀገር ወግተዋል። ያን ስሜት የሚፈጥር ዜና እሳቸው ግጭቱ ከጀመረ ጊዜ ጀምሮ እስካሁን ባለው ሂደት ውስጥ ያሰራጫቸውን መረጃዎች ተከታትሎ ኢዚያ ዜና ሰርቷልና ያ መረጃ እኛም በፌስቡክ ፔጃችን አጋርተናልና በምስል የተደገፉ መረጃዎች ናቸው። እነኛ መረጃዎች ኦልሞስት 200,442 ሰው ጋር ደርሷል። በፌስቡክ ፔጃችን 16,472 ሰው በዛ ጉዳይ ላይ ተነጋግሯልና ይሄ ምናልባት በሁለተኛ ደረጃ ምናልባት የዚህ የማህበራዊ ሚዲያ ደረጃውን መከታተል ከጀመርኩኝ በዚህ ጉዳይ ላይ ኢንቮልቭ ማድረግ ከጀመርኩኝ እነኚህ ሁለት እንትኖች ከፍተኛውን ነጥብ ይዛሉ። ይሄን ተከትሎ ደግሞ ምናልባት መነሳት አለበት በየ ማስበው ነጥብ የተነሳው እንግዲህ ህዋት እንደሚታወቀው የፌደራል መንግስቱ የሰሜን እዝ ጥቃት ከደረሰበት በኋላ ማከላይ መንግስቱ ያው የተፈጸመው ነገር ያገር ክህደት ነውና ያንን የግዛት አንድነቱን ማስከበር ስላለበት የተያዙ ሰራዊቶቹን ንብረቶቹንም ማስለቀቅ ስላለበት እርምጃ ወስዷል። ያንን እርምጃ ተከትሎ ከ8 ወር በኋላ ህዝቡ ተረጋግቶ በጥሞና የሆነውን ነገር እንዲያስብ የአዝመራ ወቅትም እንዳያልፍበት በሚል መንግስት የተናጠል ተኩስ አቁም አድርጎ ከያዛቸው ትላልቅ ከተሞች ለቆ ወጥቷልና እሱን ተከትሎ በተለይ የክልሉ አካባቢዎች ተበትኖ የነበረው የህዋት ኃይል እንግዲህ ህዋትን ያው የፌደራሉ የህዝብ ተወካዮች ምክር ቤት አሸባሪ ብሎ ሰይሞታልና ተመልሶ ከተማ ገብቷልና ይህ ኃይል እንደመጣ የመጀመሪያውን ጥቃት የፈጸመው አማራ ክልል ላይ ነው። ያው አማራና አፋር ነው የሚዋሰነው ከኢትዮጵያ ከላይ ደግሞ ከኤርትራ ጋር ነው የሚዋሰነውና እነኚህ ሁለቱ ክልሎች ላይ ትንኮሳ አድርጓል። ይሄን የተመለከተ መረጃ በአፋር ክልል ላይ ጥቃት ማድረሱን የሚመለከተው መረጃ ሲወጣ እሱም እንዲሁ ብዙ ሰዎች የተነጋገሩበት ነው። ኦልሞስት 89,300 ሰው አካባቢ ጋር መረጃው ደርሷል። 4,500 ሰው አካባቢ በዚህ ጉዳይ ላይ ተነጋግሯል። ይሄን ተከትሎ ደግሞ የሄደው ከአፋር ክልል ስቲል ለዜጎች የሰብአዊ እርዳታ መድረስ ስላለበት የጫኑ የሰብአዊ እርዳታ የጫኑ እንትኖች መኪኖች ወደዛ ሲያንተን ሲሉ በርቀት በመሳሪያ የእርዳታ ሂደቱን አስተጓጉሏል የሚል መረጃ ወጥቷልና እሱም እንዲሁ ካፋር ክልል የተገኘ ነው። ይሄን መረጃ እንደዚሁ ከፍተኛ ሰዎች በማህበራዊ ድህራችን ላይ አይተው የተነጋገሩበት መረጃ ነው። ምናልባት እሱን ተከትሎ በሌላው የኢትዮጵያ ክፍል ያላየ ነው አፋር ሎጊያ አካባቢ የሚኖሩ የትግራይ ተወላጆች ድርጊቱን በማውገዝ ሰላማዊ ሰልፍ አድርገዋልና ይሄን በአጠቃላይ ምናልባት ግጭቱ ከተጀመረ ጀምሮ ያላየነው አይነት ዴቨሎፕመንት ነውና ያለው እነኚህ መረጃዎች ለማስተዋልች ያለው ምናልባት ከዚህ በተጨማሪ እንዲው ጠቅለል አድርገን ለማድረግ እንግዲህ ክልሉን የሚዋሰኑ የትግራይ ክልልን የሚዋሰኑ የአማራ ክልልና የአፋር ክልል ላይ ጥቃት ፈጽሟልና ምናልባት ሌሎች የኢትዮጵያ ክልሎችን ቢካለን ማለት ወሰን ሚጋራ ቢሆን ኖሮ ሌሎች ኢትዮጵያ ክልሎችም ላይ እንደዚህ አይነት ጥቃት ሊፈጸም የሚችልበት እድል ሰፊ እንደሆነ ኢትዮጵያውያን ተገንዝበዋል። ይሄን በመሆኑ በተለያዩ ሀገሪቷ ክልሎች ያሉ የልዩ ኃይል አባላት ለዚህ ሀገራዊ ጥሪ መላሽ ለመስጠት እንቅስቃሴ ማድረጋቸውም በዚህ ሳምንት በተለይ በዚህ በሁለት ቀናት ምኖ በሶስት ቀናት አርብ ቅዳሜና እሁድን ጨምሮ በእኛ ባሰራጭ ነው የማህበራዊ ድር ላይ ሰዎች ከተነጋገሩበት መረጃዎች ውስጥ ቀዳሚውን ይዛሉና ጠቅለል ባለ መልኩ ስናየው ይሄንን ይመስላል። እናመሰግናለን ባልደረባችን ጳውሎስ። ተመልካቾቻችን ወደ ሌላ ርዕሰ ጉዳያችን ነው የምናልፈው።